ሲንጋፖር እንደ አውሮፓ አቆጣጠር ነጻነቷን ያገኘችው 1965 ዓመተ ምህረት ይመስለኛል። እንደ አውሮፓ አቆጣጠር በ1964 የዛሬ 60 ዓመት ማለት ነው። የሲንጋፖር መስራች አባት የሚባሉት ፕራይም ሚኒስተር ሊ 1964 ዓመተ ምህረት ኢትዮጵያን ጎብኝተዋል። የጎበኙበት ምክንያት ያኔ ሲንጋፖር በማሌዥያ ስር ነበረች። ነጻነታቸውን ለማግኘት ራይትሊ ሶ የአፍሪካ ሀገሮችን ማግባባት ነበረባቸው። 1964 እንደ አውሮፓ አቆጣጠር ብዙ የአፍሪካ ሀገሮች ነጻ የሚወጡበት አካባቢ በመሆኑ የፖለቲካ ድጋፍን ማግኘት ተመሳሳይ አመለካከት፣ በተለይ ጸረ ኮሎኒያል ትግሉ ጫፍ የወጣበት እና ሻርፕ የሆነበት ዘመን በመሆኑ የአፍሪካ አህጉሩን መርጠዋል። ከሁሉም በላይ ደግሞ በቀዳማዊ ኃይለ ሥላሴን ድጋፍ ማግኘት ነበረባቸው። ስለዚህ በዛ ወቅት ኢትዮጵያን ጎብኝተዋል። ለነሱ እንደ ታሪክ ትውስታ ለዚህ ዘመን ሲንጋፖሪያን ትልቅ ፋይዳ አለው። ስለዚህ ይሄ ታሪክ አንድ አንጓ ነው። ሁለተኛ፣ ምናልባት ባልሳሳት ሲንጋፖርን ለመጀመሪያ ጊዜ የጎበኙ አፍሪካዊ መሪ ቀዳማዊ ኃይለ ሥላሴ ናቸው። እንደ አውሮፓ አቆጣጠር በ1968 ዓመተ ምህረት። ስለዚህ ከነጻነት በፊት ነጻነታቸውን ካገኙ ከ1965 በኋላ የሚያስተሳስር ትርጉም ባለው መንገድ የሚያስተሳስር ግንኙነት አለን ከሲንጋፖር ጋር። ይሄ እንደ ትልቅ የሚጠቀስ ነው። በቆይታችን ወቅት የተለያዩ ቦታዎችን ተመልክተናል። የሲንጋፖር ትልቁ ኮር ቢዝነስ ፋይናንስ፣ እንዲሁም ደግሞ ሎጂስቲክስ፣ በተለፈ ደግሞ በዋነኛነት የሰርቪስ ኢንዱስትሪ ነው ለማለት ይቻላል። ሲንጋፖር እንግዲህ ሲቲ ስቴት ነው የሚባለው፣ በአንድ ከተማ ውስጥ ያለ አገር ነው። ግን በፈጣን እድገት ውስጥ ያለፈ አገር ነው። የዚህ ትልቁ ቁም ነገር በዋነኛነት ትክክለኛ ፖሊሲና ፖሊሲን ደግሞ በዲሲፕሊን እድገትን ማዕከል በማድረግ ያለ መዝረክረክ፣ የፖለቲካ መዝረክረክ የተፈጸመ መሆኑ ነው። በሁለትዮሽ ግንኙነት እንግዲህ በዋነኛነት ሲንጋፖር እጅግ በልማት አቅጣጫ በሄደችባቸውና ትልቅ ቁም ነገር ባስመዘገበችባቸው ዙሪያ የተደረገ ውይይት ነው። ማለትም ሲንጋፖር ዋና የዓለም የፋይናንስ ማዕከል እንደመሆኗ ሲንጋፖር በተለይ በግሪን ሌጋሲ አካባቢን እና አገርን አረንጓዴ በማልበስ ደረጃ በሚገርም አይነት ሁኔታ የሰው ልጅ ኢማጅን ሊያደርገው በማይችል ሁኔታ ተግባራዊ ያደረገች ሀገር ነች። መቼም ማየት ማመን ነው የሚባለው። ብዙዎቻችን ብዙ ሀገር መጎብኘት እድል አጋጥሞናል። የሰው ልጅ እጅ አገር እንዲህ ያስውባል ወይ? በተለይ አረንጓዴ በማድረግ የዛፉ አይነት፣ የመሬቱ አያያዝ፣ የአትክልቶቹ አስተዳደር
የመንገዱ ስፋት በመንገድና በአትክልት በዛፍ መካከለ ያለው ውህደት ቸም እንደ ፈረንጅ አባባል ምንድነው mind blowing ነገር አምሮኒ የሚፈትን ይሆናል ተብሎ የማይገመት የድገቷ አንዱ ትልቁም ነገር እሱ ነው። በግሪን ሌጋሲ የጫካዎቹ እንግዲህ ሲንጋፖር እጅግ በጣም ትንሽ ሀገር ነው። በአንድ ከተማ የተቀመጠ ሀገር ነው። ባህርን እያሸሹ እጥፍ ሀገራቸውን መሬት አስፍተውታል። ላንድ ሪክላሜሽን ይባል። አስፍተው የልማት ስራ ነው የሚያወሉበት። አስፍተው ዛፍ ነው የሚተክሉበት። አትክልት ነው የሚያርጉት። ለኑሮ ተስማሚ እንደው ሞቃታማ በመሆኑ ያገሩ በቴክኖሎጂ በፋይናንስ በስማርት ሲቲ ዴቨሎፕመንት በስማርት ሰርቪስ እና አገልግሎት ብቻም ሳይሆን በተለይ በአረንጓዴ ልማት ዙሪያ ያረጉት እንቅስቃሴ ቅድም እንዳልኩት አምሮ ከሚያስበው በላይ ነው። ስለዚህ what a better place ከዚህ የተሻለ የራስን ስራ ለማጣጣም ለማዋሃድ ትምርክ ለመቅሰም በዚህ የላቀ ምን አለና ነው። አሁን ብዙዎቻችን የግሪን ሌጋሲ ሲባል ዛፍ መትከል ሲባል ህዝቡ ገብቶታል። አንዳንድ አላጋጭ ደግሞ አልገባውም ወይም ደግሞ የፖለቲካ ፌዝ ነው የሚመስለው። my advices የኔ ምክር የደመደመ ሳቤ ያለውን አይደለም እንደው በቅንነት አስተያየት የሚሰጠውን እናላት የተለየ ከሆነ አቅም ካለ ይሄንን ማየት ነው። እንዴት ህዝብና መንግስት ጠፍ መሬትን ጭራሽ አረንጓዴ ማልበስ የሚቻል እንደሆነ የሚታይበት ነው። ስለዚህ ይሄን በማረጋቸው አየሩን ቴምፕሬት አርገውታል ለኑሮ ተስማሚ አርገውታል። ዛፍ ለምን ይተከላል ብሎ የሚጠይቅ ዛፍ የሚተከለው ለድገት ነው ለህይወት ነው ለበጎ ትርፋት ነው። ስለዚህ ከዚህ ብዙ ተምሳሌት እንደሚወሰድ ጥርጥር የለውም። ስለዚህ ታይም አንድ ጊዜ ያየነው በኢትዮጵያ ውስጥ እንደዚህ ግሪን ልማት ምን ያክል ትክክል እንደነበረ ማረጋገጫ ከተፈለገ ምናልባት የዛሬው ጄኔሬሽን ላይ ያው ይችላል። እነዚህ ያዩት ያለው ከ60 አመት በኋላ ነው ሲነግሩን ፕሬዝዳንታቸው ፕራይም ሚኒስተር the chief gardener of the country ball ያገሪቱ ዋናው አትክልተኛ ስመጥር አትክልተኛ እሳቸው ነበሩ። በቦት በጭቃ ተካይ ኮትኳች ውሃ ጠጭ እሳቸው ነበሩ። እሳቸው አልፈዋል። ትርፋታቸው ግን ይሄ ስለዚህ መቼም ቅድም እንዳልኩት ነው ሳያዩ ማመን በጎ ነው። ግን ደግሞ አይተው ተመልክተው ደግሞ የበለጠ መስራት የሚችል ነገር መሆኑን ደግሞ ማረጋገጥ ደግሞ የተገባ ነው። ስለዚህ ብዙ ትምህርት ነው የሚወሰድበት። በተለይ በግሪን ሌጋሲ በግሪን ዴቨሎፕመንት ዙሪያ ያከናወኑት ስራ ከፍ ያለ በመሆኑ የውይይቱ አንዱ አንጓ እና አንዱ ተርታን ረድፌ ነው። ሁለተኛ ልክ እንደ ኮሪያ ሁሉ ሲንጋፖር ደግሞ ለዜጎች ፈጣን አገልግሎት ለመስጠት ያለምንም መጉላላት
ያለምንም መታያና ቅብብሎሽ ዜጋን ማዕከል ያደረገ አገልግሎት የሚሰጡበት ቴክኖሎጂን ያላመዱ የፈጠሩ ተግባር ላይ ያደረጉ ሀገር ናቸው። ስለዚህ ከእነሱ ትልቅ ትምህርት መውሰድ እንደሚቻል ነው የተመለከት ነው። በቀጣይነት እንግዲህ በውይይታቸው ክቡር ጠቅላይ ሚኒስትር በውይይታቸው በተለይ በአረንጓዴ ልማት ዙሪያ፣ በትምህርት ዙሪያ ኤፊሽንት ፈጣንና ቀልጣፋ የሆነ የህዝብ አገልግሎት በመስጠት ደረጃ፣ በከተማ ልማት ደረጃ በእነዚህ ዙሪያ ከትምህርት ጋር በተያያዘ ልውውጥና ግንኙነት ለማድረግ ሀሳብ አለ። የተለያዩ የመግባቢያ ሰነዶች ተዘጋጅተዋል። ከነዚህ መካከል እያንዳንዱ ጊዜው በደረሰ በስሩ ኔጎሽሽን ድርድር ተግባራዊ የሚደረጉ ናቸው። ከነዚህ መካከል እንግዲህ አንደኛው በእነሱ ውጭ ጉዳይ ሚኒስቴርና በእኛም በኩል የተፈረመው ምንድን ነው? በሁለቱ ሀገሮች መካከል ቀጣይነት ያለው ኮንሰልቴሽን ምክክር በሁሉም ጉዳዩ ዙሪያ ለማድረግ የሚያስችል የመግባቢያ ሰነድ ተፈራርመናል። ሁለተኛው ደግሞ እንግዲህ ቅድም እንዳልኩት በትራንስፖርትና በሎጂስቲክ ዘርፍ የላቁ በመሆናቸው እኛ ልንማር የምንችለው በርካታ ጉዳይ መማር ብቻ ሳይሆን ተግባራዊ የምናደርጋቸው የተለያዩ የቴክኖሎጂ ውጤቶች ያሏቸው በመሆኑ በተለይ በእነዚህ ዙሪያ ለመተባበር የሚያስችል ደግሞ እንዲሁ ስምምነት ተፈራርመናል ከነሱ ጋር ለማለት ይቻላል። እና በአጠቃላይ እጅግ ውጤታማ የሆነ እውቀት የሞላበት ትምህርት ያለው በጎነትን የተላበሰ ከኢትዮጵያ ጋር ተባብሮ ለመስራት እጅግ ፈቃደኝነት የታየበት በሁለቱም ሀገሮች ታሪካዊ ግንኙነት ቢኖረንም እነዚህን ታሪካዊ ግንኙነት መሰረት በማድረግ በእኩልነት የምንለዋወጣቸው ልምዶች በርካታ ስለሆኑ ለኢትዮጵያም ፋይዳውና ትሩፋቱ ትርጉም ያለው በመሆኑ በአጠቃላይ ውይይቱ ውጤታማ ነበር። በቀጣይነት በቆይታችን ወቅት ከ15 ታላላቅ የሚባሉ የሲንጋፖር የሎጂስቲክ የፋይናንስ በተለይ በቨርቲካል ፋርሚንግ የሰለጡ ናቸው። እነሱ በስማርት ሲቲ በሰለጠነ ከተማ ስማርት በሆነ አገልግሎት በአርቲፊሻል ኢንቴሊጀንስ ዴቨሎፕመንት ዙሪያ በዚህ ዙሪያ ኢንቨስት የሚያደርጉ በማኒፋክቸሪንግ ዙሪያ ኢንቨስት የሚያደርጉ ታላላቅ የሲንጋፖር ኩባንያዎች ጋር ውይይት እናደርጋለን። እጅግ ትሩፋት እንደሚኖረው በሙሉ እምነት መናገር እችላለሁ እና በተለይ በአጠቃላይ ከግንኙነት አንጻር ሲታይ በሁለቱ ሀገሮች መካከል የተካሄደው ውይይት ወንድማማችነት ያለው ፍራተርኒቲ ያለበት በመከባበር በመፈቃቀድ ለመደጋገፍ በመዘጋጀት እውቀትን ለመወራረስ አንድ፣ ሁለተኛ ደግሞ ለእኔ እንደ ውጭ ግንኙነት አስተባባሪ ያየሁት በውይይታችን ኢትዮጵያ ትልቅ ሀገር እንደሆነች፣ ኢትዮጵያ ተፈላጊ ሀገር እንደሆነች፣ ኢትዮጵያ አንከር ስቴት እንደሆነች፣ መልህቅ ያላት ሀገር እንደሆነች በውይይቱ ማየት ይቻላል። ለራሱ ብቻ ሳይሆን ለሌሎችም ችሮታ ማድረግ የሚችል በተጠራ ጊዜ በበጎ ፈቃደኝነት በወንድማማች በእህትማማችነት ስሜት ያለውን ማበርከት የሚችል ህዝብ እንደሆነ ነው ሲመሰክሩ የሰማሁት። ይህንን አረጋግጠውልኛል እና ጉብኝቱ አጠቃላይ ውጤታማ ነበር ለማለት እችላለሁ። አመሰግናለሁ። ፕራይም ሚኒስትር ላውረስ በሁለትዮሽ ግንኙነት እንግዲህ በዋነኛነት
ሲንጋፖር እጅግ በልማት አቅጣጫ በሄደችባቸው እና ትልቁም ነገር ባስመዘገበችባቸው ዙሪያ የተደረገ ውይይት ነው። ማለትም ሲንጋፖር ዋና የዓለም የፋይናንስ ማዕከል እንደመሆኗ ሲንጋፖር በተለይ በግሪን ሌጋሲ አካባቢን እና አገርን አረንጓዴ በማልበስ ደረጃ በሚገርም አይነት ሁኔታ የሰው ልጅ ኢማጂን ሊያረገው በማይችል ሁኔታ ተግባራዊ ያደረገች ሀገር ነች። መቼም ማየት ማመን ነው የሚባለው። ብዙዎቻችን ብዙ ሀገር መጎብኘት እድል አጋጥሞናል። የሰው ልጅ እጅ አገር እንዲህ ያስውባል ወይ? በተለይ አረንጓዴ በማድረግ የዛፉ አይነት፣ የመሬቱ አያያዝ፣ የአትክልቶቹ አስተዳደር፣ የመንገዱ ስፋት፣ በመንገድና በአትክልት በዛፍ መካከል ያለው ውህደት ቸም እንደ ፈረንጅ አባባል ምንድነው ማይንድ ብሎይንግ ነገር፣ አእምሮን የሚፈትን ይሆናል ተብሎ የማይገመት የእድገቷ አንዱ ትልቁም ነገር እሱ ነው። በግሪን ሌጋሲ የጫካዎቹ እንግዲህ ሲንጋፖር እጅግ በጣም ትንሽ ሀገር፣ በአንድ ከተማ የተቀመጠ ሀገር ነው። ባህርን እያሸሹ እጥፍ ሀገራቸውን መሬት አስፍተውታል። ላንድ ሪክላሜሽን ይባል። አስፍተው የልማት ስራ ነው የሚያወሉበት። አስፍተው ዛፍ ነው የሚተክሉበት። አትክልት ነው የሚያደርጉት። ለኑሮ ተስማሚ እንዲሁ ሞቃታማ በመሆኑ ያገሩ በቴክኖሎጂ በፋይናንስ በስማርት ሲቲ ዴቨሎፕመንት በስማርት ሰርቪስ እና አገልግሎት ብቻም ሳይሆን በተለይ በአረንጓዴ ልማት ዙሪያ ያረጉት እንቅስቃሴ ቅድም እንዳልኩት አእምሮ ከሚያስበው በላይ ነው። ስለዚህ what a better place ከዚህ የተሻለ የራስን ስራ ለማጣጣም ለማዋሃድ ትምህርት ለመቅሰም በዚህ የላቀ ምን አለና ነው። አሁን ብዙዎቻችን የግሪን ሌጋሲ ሲባል ዛፍ መትከል ሲባል ህዝቡ ገብቶታል። አንዳንድ አላጋጭ ደግሞ አልገባውም ወይም ደግሞ የፖለቲካ ፌዝ ነው የሚመስለው። ማይ አድቫይስስ የእኔ ምክር የደመደመ ሳቤ ያለውን አይደለም፣ እንደው በቅንነት አስተያየት የሚሰጠውን ምናልባት የተለየ ከሆነ አቅም ካለ ይሄንን ማየት ነው። እንዴት ህዝብና መንግስት ጠፍ መሬትን ጭራሽ አረንጓዴ ማልበስ የሚቻል እንደሆነ የሚታይበት ነው። ስለዚህ ይሄን በማረጋቸው አየሩን ቴምፕሬት አድርገውታል፣ ለኑሮ ተስማሚ አድርገውታል። ዛፍ ለምን ይተከላል ብሎ የሚጠይቅ ዛፍ የሚተከለው ለእድገት ነው፣ ለህይወት ነው፣ ለበጎ ትሩፋት ነው። ስለዚህ ከዚህ ብዙ ተምሳሌት እንደሚወሰድ ጥርጥር የለውም። ስለዚህ ታይም አንድ ጊዜ ያየ ነው በኢትዮጵያ ውስጥ እንደዚህ የግሪን ልማት ምን ያክል ትክክል እንደነበረ ማረጋገጫ ከተፈለገ ምናልባት የዛሬው ጄኔሬሽን ላይ ያው ይችላል። እነዚህ እያዩት ያለው ከ60 ዓመት በኋላ ነው። ሲነግሩን ፕሬዚዳንታቸው የፕራይም ሚኒስተር የ ቺፍ ጋርድነር ኦፍ ካንትሪ ይባል
የሀገሪቱ ዋናው አትክልተኛ ስመጥር አትክልተኛ እሳቸው ነበሩ። በቦት በጭቃ ተካይ ኮትኳች ውሃ ጠጭ እሳቸው ነበሩ። እሳቸው አልፈዋል፣ ትሩፋታቸው ግን ይሄ። ስለዚህ መቼም ቅድም እንዳልኩት ነው፣ ሳያዩ ማመን በጎ ነው፣ ግን ደግሞ አይተው ተመልክተው ደግሞ የበለጠ መስራት የሚችል ነገር መሆኑን ደግሞ ማረጋገጥ ደግሞ የተገባ ነው። ስለዚህ ብዙ ትምህርት ነው የሚወሰድበት። በተለይ በግሪን ሌጋሲ በግሪን ዴቨሎፕመንት ዙሪያ ያከናወኑት ስራ ከፍ ያለ በመሆኑ የውይይቱ አንዱ አንጓ እና አንዱ ተርታነ ረድፌ ነው። ሁለተኛ፣ ልክ እንደ ኮሪያ ሁሉ ሲንጋፖር ደግሞ ለዜጎች ፈጣን አገልግሎት ለመስጠት ያለምንም መጉላላት ያለምንም መታያና ቅብብሎሽ ዜጋን ማዕከል ያደረገ አገልግሎት የሚሰጡበት ቴክኖሎጂን ያላመዱ የፈጠሩ ተግባር ላይ ያደረጉ ሀገር ናቸው። ስለዚህ ከእነሱ ትልቅ ትምህርት መውሰድ እንደሚቻል ነው የተመለከት ነው። በቀጣይነት እንግዲህ በውይይታቸው ክቡር ጠቅላይ ሚኒስትር በውይይታቸው በተለይ በአረንጓዴ ልማት ዙሪያ፣ በትምህርት ዙሪያ ኤፊሽንት ፈጣንና ቀልጣፋ የሆነ የህዝብ አገልግሎት በመስጠት ደረጃ፣ በከተማ ልማት ደረጃ በእነዚህ ዙሪያ ከትምህርት ጋር በተያያዘ ልውውጥና ግንኙነት ለማድረግ ሀሳብ አለ። የተለያዩ የመግባቢያ ሰነዶች ተዘጋጅተዋል። ከነዚህ መካከል እያንዳንዱ ጊዜው በደረሰ በስሩ ኔጎሽሽን ድርድር ተግባራዊ የሚደረጉ ናቸው። ከነዚህ መካከል እንግዲህ አንደኛው በእነሱ ውጭ ጉዳይ ሚኒስቴርና በእኛም በኩል የተፈረመው ምንድን ነው? በሁለቱ ሀገሮች መካከል ቀጣይነት ያለው ኮንሰልቴሽን ምክክር በሁሉም ጉዳዩ ዙሪያ ለማድረግ የሚያስችል የመግባቢያ ሰነድ ተፈራርመናል። ሁለተኛው ደግሞ እንግዲህ ቅድም እንዳልኩት በትራንስፖርትና በሎጂስቲክ ዘርፍ የላቁ በመሆናቸው እኛ ልንማር የምንችለው በርካታ ጉዳይ መማር ብቻ ሳይሆን ተግባራዊ የምናደርጋቸው የተለያዩ የቴክኖሎጂ ውጤቶች ያሏቸው በመሆኑ በተለይ በእነዚህ ዙሪያ ለመተባበር የሚያስችል ደግሞ እንዲሁ ስምምነት ተፈራርመናል ከነሱ ጋር ለማለት ይቻላል። እና በአጠቃላይ እጅግ ውጤታማ የሆነ እውቀት የሞላበት ትምህርት ያለው በጎነትን የተላበሰ ከኢትዮጵያ ጋር ተባብሮ ለመስራት እጅግ ፈቃደኝነት የታየበት በሁለቱም ሀገሮች ታሪካዊ ግንኙነት ቢኖረንም እነዚህን ታሪካዊ ግንኙነት መሰረት በማድረግ በእኩልነት የምንለዋወጣቸው ልምዶች በርካታ ስለሆኑ ለኢትዮጵያም ፋይዳውና ትሩፋቱ ትርጉም ያለው በመሆኑ በአጠቃላይ ውይይቱ ውጤታማ ነበር። ነገ ከ15 ታላላቅ ነገ የሚለውን ላውጣል እንግዲህ በቀጣይነት በቆይታችን ወቅት ከ15 ታላላቅ የሚባሉ የሲንጋፖር የሎጂስቲክ የፋይናንስ በተለይ በቨርቲካል ፋርሚንግ የሰለጡ ናቸው። እነሱ በስማርት ሲቲ በሰለጠነ ከተማ ስማርት በሆነ አገልግሎት በአርቲፊሻል ኢንቴሊጀንስ ዴቨሎፕመንት ዙሪያ በዚህ ዙሪያ ኢንቨስት የሚያደርጉ በማኒፋክቸሪንግ ዙሪያ ኢንቨስት የሚያደርጉ ታላላቅ የሲንጋፖር ኩባንያዎች ጋር ውይይት እናደርጋለን። እጅግ ትሩፋት እንደሚኖረው በሙሉ እምነት መናገር እችላለሁ እና በተለይ በአጠቃላይ ከግንኙነት አንጻር ሲታይ
በሁለቱ ሀገሮች መካከል የተካሄደው ውይይት ወንድማማችነት ያለው ፍራተርኒቲ ያለበት በመከባበር በመፈቃቀድ ለመደጋገፍ በመዘጋጀት እውቀትን ለመወራረስ አንድ ሁለተኛ ደግሞ ለኔ እንደ ውጭ ግንኙነት አስተባባሪ ያየሁት በውይይታችን ኢትዮጵያ ትልቅ ሀገር እንደሆነች፣ ኢትዮጵያ ተፈላጊ ሀገር እንደሆነች፣ ኢትዮጵያ አንከር ስቴት እንደሆነች፣ መልህቅ ያላት ሀገር እንደሆነች በውይይቱ ማየት ይቻላል። ሁሉም ሀገር እኩል ቢሆንም ኢትዮጵያ ግን መናኛ ሀገር አለመሆኑን የበለጠ በስራዎቻችን የምናረጋግጠው ቢሆንም ሌሎች ሀገሮች የሚሰጡን ምስክር ግን ይህንን ታይም አንድ አገን መልሶ መላልሶ የሚያረጋግጠው ሀገር ብቻ ሳይሆን ትልቅ ህዝብ ያላት ለራሱ ብቻ ሳይሆን ለሌሎችም ችሮታ ማድረግ የሚችል በተጠራ ጊዜ በበጎ ፈቃደኝነት በወንድማማች በህትማማችነት ስሜት ያለውን ማበርከት የሚችል ህዝብ እንደሆነ ነው ሲመሰክሩ የሰማሁት። ይህንን አረጋግጠውልኛል እና ጉብኝቱ አጠቃላይ ውጤታማ ነበር ለማለት እችላለሁ። አመሰግናለሁ። እኛም አመሰግናለሁ።